በነጻ የተቀበላችሁትን በነጻ ስጡ። ረቡዕ ነሐሴ 15 አስራ ሁለቱን ኢየሱስ ላካቸው አዘዛቸው እንዲህም አለ በአሕዛብ መንገድ አትሄዱ ወደ ሳምራውያንም ከተማ አትግቡ ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ ደዌዎችን ፈውሱ ሙታንን አስነሱ ለምጻሞችን አንጹ አጋንንትን አውጡ በከንቱ ተቀብላችሁ በከንቱ ስጡ እግዚአብሔር ሰውን በአምሳሉ ፈጠረ ሰዎች በብዙ ምክንያት የየራሳቸውን ወገን አበጁ እስትንፋሳቸውን ራሳቸውን የእግዚአብሔር አምሳል አድርገው የሚቆጥሩ እነሱ የእግዚአብሔር ወገን የሆኑ ናቸው ሰው ሆኖ የእግዚአብሔር ወገን ላይሆን ይችላልን? የእግዚአብሔር ወገን አለመሆን አይቻልም። ነገር ግን ለራሳቸው ሌሎች አማልክት በማበጀታቸው ምክንያት ራሳቸውን ከእግዚአብሔር ያራቁናቸው። ጌታ ኢየሱስ ደቀ መዛሙርቱን የማዳን ኃይል አስታጥቆ ሲልካቸው መጀመሪያው ወገን ነው። እስራኤል እግዚአብሔር ቃል ኪዳን የገባውና በደንነት ታሪክ የልጁ ሥጋ መልበስ የቃል ሥጋ መሆን የተከናወነው በእስራኤል ወገን ስለሆነ መልካም ዜና ሁሉ አዋጁ ከዚያ መጀመር ይኖርበታል። ኢየሱስ በመጀመሪያ ደቀ መዛሙርቱን ከእስራኤል ቤት ለጠፉ በጎች ይልካቸዋል። በመጨረሻ ግን ወደ ዓለም ሁሉ ሂዱ ይላቸዋል። መዳንና መልካም ዜና ሁሉ ከቤት ይጀምራል። በቤቱ የተበተነውን የሚሰበስብ፣ የተበላሸውን የሚያቀና፣ በደጅና በውጭ ያለውን እንዲያስተካክል እድላለው። የወንጌል ቃል ስብከት መንፈስ ቅዱስ ተቀብለው የሚላኩ ደቀ መዛሙርት ከኢየሩሳሌም ጀምሮ በይሁዳ፣ በሰማርያ በምድር ዳርቻዎች ሁሉ የሚለው የወንጌል አቅጣጫ መሰረቱም ይህ ነው። ቤቴን እንዳስተካክል በቤቴ ውስጥ የጠፉትን እንድመልስ እግዚአብሔር ይጠራኛል። ቤቱን በትኖ የሚሰብክ ይዋሻል። የተበተነ የጠፋ መንገድ የሳተ በግ ካለ መጀመሪያ መሰብሰብ ይኖርበታል። የራሱን ቤት ያቀና የሌላውን ለማቅናትና ሰብሳቢም ለመሆን ልምድና አቅም ስላለው ያንን ማድረግ ይችላል። የእግዚአብሔር ቃል አስተማሪ የራሱ ወገን የሌለው ነው። የእግዚአብሔር ቃል አስተማሪ የሚሆን ወገን ሁሉ የጠፉት ናቸው። እረፍቱም የጠፉትን መልሶ በአብ መንጋ ማድረግ ነው። የእግዚአብሔርን ማዳን የሚያውጁ በርግጥ በውስጣቸው የእግዚአብሔር ሰላም ምን እንደሆነ የተረዱ ፍቅሩን የቀመሱ በማዳኑ ደስታ የተጎበኙ ናቸው። ያገኙትን ለሌሎች አለመስጠት ዜናውን አለማወጅ አይችሉም። ይህ በጸጋ የተሰጠነውና በጸጋ የሚሰጡት ነው። አስተምሮ ሰብኮ ፈውሶ ንስሐ ሰምቶ ሚስጥር አስተቶ ገንዘብ የሚቀበል አገልጋይ መኖር የለበትም።
የእግዚአብሔር ሕዝብ በቃልና በሚስጥራት የሚያገለግሏቸውን በአስራትና በመጽዋታቸው ይመግባቸዋል እንጂ። ይህ ክፍያ አይደለም፣ ምክንያቱም ሌዋውያን የመሬት ድርሻ የላቸውም። እርስታቸው የሕዝብ ስጦታ ነው። እግዚአብሔር እንደ ወፎች ይመግባቸዋል፣ እንደ አበቦችም ያጌጣቸዋል። እኔ አገልጋዩን ከምእመን አገኘዋለሁ፣ ድልድይ ነኝ፣ በመሃላቸው ያለውን ልዩነት እረዳለሁ። አገልጋዮች በመገኘትና በትጋት ወደ ሕዝብ ይቀርቡ ያገለግሉም ዘንድ አሉ። የእግዚአብሔር ሕዝብም ባለመዘናጋት ለጸጋ ስጦታዎች ራሳቸውን በማዘጋጀት ወደ እግዚአብሔርም ለመቅረብ መበርታት ይኖርባቸዋል። እግዚአብሔር ሩቅ ያለ አምላክ አይደለም፣ እግዚአብሔር ቅርብ ነው። በሚተጉ አገልጋዮቹ፣ በሚቀርቡ ምእመኖቹ ደስ ይሰኛል። እኔ አገልግሎቶቹን እያየሁ የምገረም፣ በትህትናም ከቅርብ የቤቱ ጸጋ በሐዋርያዊና በልማት ሥራዎች የተሰማሩትን አገልጋዮቹንና ሕዝቡን አያለሁ። ቤተ ክርስቲያን እግዚአብሔር በጸጋ የተሰጠውን ስጦታ ለሕዝቡ በጸጋ የምትሰጥ እንድትሆን የሚተጉ ብዙ ጎበዞችን አያለሁ። እግዚአብሔር በነጻ የሰጠኝ ስንት ነገር አለው? ብዙ ነው። ከእግዚአብሔር የተቀበልኳቸው በርካታ ውድ ስጦታዎች አሉኝ። የእግዚአብሔር ወገኖች ስለ ቸርነቱ በማመስገን እንዲመላለሱ የማበረታታ ሲሆን፣ በብዙ ስቃይ ውስጥ የሚኖሩ ቢሆን እንኳ ሰዎች ለእግዚአብሔር ቅርብ የሆነ ልብ እንዲኖራቸው አደርጋለሁ። እግዚአብሔር በእውኑ ቅርብ ነው። ለጠፉት የሚራራና የደከሙትንም ተሸክሞ የሚመልስ አምላክ ነው። ጸሎት። እግዚአብሔር አባቴ ሆይ፣ አንተ በብዙ ጸጋ የምትባርክ አምላክ ነህና ስለ ስጦታዎችህ ሁሉ እጅግ አመሰግንሃለሁ። በዙሪያ ያሉ ከፊትህና ከቤትህ የሚጠፉ ልጆችህን ወደ አንተ ለመመለስ ምሳሌ የሚሆን ሕይወትን እንድትሰጠኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።